ከቅርብ ጊዜ ወዲህ ከአንድ ሳምንት እስከ ሳምንት ሙሉን ጊዜ መልካም ዜና ሰምተን መሻገር እየተቸገር ያለንበት ሁኔታ ነው ያለው። በሰሞኑ ያጋጠመን ችግር ሁላችሁም ታውቃላችሁ። እንደዚህ አንገት የሚያስደፉ የሚያሳዝኑ ጉዳዮች ኢትዮጵያ ውስጥ እየተበራከቱ ይገኛሉ። ችግሩ እንዳይባባስ ከጥፋቱ እንድንማር ባለበት እንዲቆም ቀና ቀናው ማሰብ ስለሚያስፈልግ በመጪው እሁድ ጠዋት 12 ተኩል እስከ 1 ሰዓት ባለው ጊዜ ውስጥ ወጥተን ከአንድ ሰዓት እስከ 2 ሰዓት ባለው ጊዜ አብዛኛው ሰው የመኪና እንቅስቃሴ በማቆም አዲስ አበባ በሁሉም ስፍራ ነዋሪዎቿ አዲስ አበባ እንዲያጸዱ፣ በየክልሉ የዩኒቨርሲቲ ተማሪዎች ዩኒቨርሲቲያቸውንና ከተማቸውን እንዲያጸዱ፣ እሁድን ቆሻሻን በማስወገድ ቆሻሻን በመጠየፍ ቆሻሻን በመጥላት ኔጌቲቭ ኢነርጂን በማራቅ ፖዚቲቭ ኢነርጂን በመደመር ምጽዳት ማጽዳት እንደሚቻል ከከባቢያችን በመማር ከአምሯችን ውስጥም ጥላቻን፣ ቂምን፣ መጥፎ ሐሳብን እንዲሁ በማጽዳት ከዚያኛው ሳምንት ሰኞ እስከዚያኛው ሰኞ ክፉ ዜና ሳንሰማ መልካም መልካሙን እየሰማንና መልካም እያደረግን እንድንቆይ እሁድ መላው የኢትዮጵያ ሕዝብ ባለበት ስፍራ ትልቅ ትንሽ ሴት ወንድ ተማሪ አስተማሪ ሳይል በሰፈሩ አከባቢውን እያጸዳ የቆሻሻን ክፋት እያጠፋ ከዚያም ከጭንቅላቱም ክፉ ሐሳብን በማውጣት መልካም በማሰብ እሁድ እንድንጀምር በዚህ ጽዳት የመንግስት የሥራ ኃላፊዎች፣ በየደረጃው ያሉ የጸጥታ ሰራተኞች ሁሉም እንዲሳተፉ በታላቅ ትህትና ጥሪ ያቀርባለሁ። እሁድ በጽዳት እንገናኝ። መልካም ጊዜ። አመሰግናለሁ። ድሉ ይደገም።